ኬንያ ና ሩዋንዳ በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ከኤማያ 3 አማጺ ቡድን ጋር ያለውን ቀውስ ለመፍታት የፖለቲካ መፍትሄ እንዲመጣ እየሰራ ነው ሲሉ አስታወቁ የኬንያው ፕሬዚዳንት ዊሊያም ሩቶ ይፋዊ የስራ ጉብኝት ለማድረግ ወደ ሩዋንዳ ኪጋሊ ባቀኑበት ወቅት በኮንጎ ስላለው ወቅታዊ ሁኔታ ከፕሬዝዳንት ፖል ካጋሚ ጋር መወያየታቸው ተዘግቧል ሩቶ ሩቶና ካጋሚ በኪጋሊ ለጋዜጠኞች በሰጡት መግለጫ ወቅት የኮንጎ ግጭት ከዚህ ቀደም በተከሰቱ ስህተቶች መፈጠራቸውን የገለጹት ፕሬዝዳንት ካጋሚ በመግለጫቸው በአፍሪካውያን የሚፈጠሩት መፍትሄዎች በኮንጎ ውስጥ ብቻም ሳይሆን በሌሎች የአፍሪካ አገራት ለሚፈጠሩ ቀውሶች መፍትሄ ያመጣል ብለዋል ፖል ካጋሚ ግጭትን በመፍታት ዙሪያ በአለማችን ውስጥ ያለው ትምህርት በጣም ትንሽ ነው ለዚያም ነው ሁሉም ቦታ የግጭት ቀውስ የምናገኘው ሲሉ አፍሪካውያን በውስጣቸው ለሚፈጠሩ ችግሮች ከዓለም አቀፍ ማህበረሰብ መፍትሄን ከመጠበቅ ይልቅ አፍሪካውያን ራሳቸው የመፍትሄ ሀሳቦችን በማቅረብ የችግሩ ሳይሆን የመፍትሄው ግንባር ቀደም መሆን እንደሚገባቸው አመላክተዋል ሀገራቶች ጦራቸውን በምስራቅ አፍሪካ ጦር ተጠባባቂ ኃይል በኩል ወደ ምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ግዛት ከላኩ እና ጦራቸውን ካሰፈሩ በኋላ መሻሻሎች እንዳሉ የአማጽያንም እንቅስቃሴ መገደቡን ዘይስት አፍሪካን ግቧል። በኮንጎ ያለው ስጋት የሁለታችንም የጋራ ስጋት ነው የዲሞክራቲክ ሪፐብሊክ ኮንጎ ደህንነት ለማስጠበቅ ራሳችን ኃላፊነት ልንወስድ ይገባል ሲሉ ዊሊያም ሩቶ ተናግረዋል ኪንሻሳ በተደጋጋሚ ሩዋንዳ የኢማያ 3 አማጺ ቡድንን ትጥቅም ስንቅም በመለገስ ትደግፋለች ስትል በተደጋጋሚ ትከሳለች ኪጋሊ በፕሬዚዳንት ፖል ካጋሚ በኩል ይህንን ውርቅ ስታደርግ መቆየቷም ይታወሳል ምናልባት ብዙዎች ለብዙ ዓመታት ተወቃሽነትን በሁሉም ወገኖች ላይ በማከፋፈል ማን ትክክል ነው ማን ስህተት ነው በሚለው ላይ አተኩረው ነውረዋል ያሉት ካጋሚ እኔ እንደማስበው ችግሮችን ለመፍታት ከሁሉ የተሻለው መንገድ የችግሩን መንስዎች ወይም ሌላ ማንኛውንም ችግር በማጥናት በመረዳት ዋናዎቹን ና የችግሮቹን ስራ መሰረት ካልተመለከትን ችግሮች በየጊዜው ተመልሰው ይመጣሉ ብለዋል ከኬንያ ና ሩዋንዳ ፕሬዚዳንቶች ውይይት በፊት የምስራቅ አፍሪካ ማህበረሰብ አስተባባሪ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ ከዲሞክራቲክ ሪፐብሊክ ኮንጎ በረሰብ ጋር የሚደረገው ውይይት ከዚህ ቀደም እንደሚቀጥል መናገራቸው ይታወሳል የውይይቱ ሂደት የታጠቁ ኃይሎች መሳሪያ እንዲያስቀምጡና ከኮንጎ መንግስት ጋር ለመነጋገር ጠረጴዛ ስበው እንዲቀመጡ የሚያስችል እንደሆነ ይነገራል ከዚህ መሳ ለመሳ በአንጎላ ፕሬዚዳንት ጆአዎ ሎሬንሶ የሚመራው የልዋንዳ የሰላም ሂደት በኪንሻሳ እና በኪጋሊ መካከል ያለውን ቁርሾ በሰላማዊ መንገድ ለመፍታት ጥረቶች ተደርገው እንደነበር አይዘነጋም ከዚህ ጋር ተያይዞ ኤማያ የሶስት ቡድን ትጥቅ እንዲፈታ ና ወደ ሰላም ውይይት እንዲገባ ጥረቶች እየተደረጉ እንደሆነ በቀድሞ የኬንያ ፕሬዚዳንት ኡሩ ኬንያታ አማካኝነት ተገልጾ ነበር በወቅቱም ኬንያታ በሰጡት መግለጫ ውይይቱ በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ይፋ ባልሆኑ ቀናት እንደሚካሄድ ተናግረው ነበር ከዚህ ቀደም በነበሩ ውይይቶች ላይ የማያ ሶስት አባላትን ያገልሉ ውይይቶች መካሄዳቸውን ዘይስት አፍሪካን አስነብቧል ለተጎዱ ዜጎች ሰብአዊ እርዳታ ማድረስ ና ቁልፍ ቦታዎችን እና ከተሞችን ለመጠ መጠበቅ ተጨማሪ ኃይል ማሰማራትን ጨምሮ ቀጣይነት ያለው መሻሻል እየተደረገ ነው ሲሉ ኬንያታ መናገራቸው አይዘነጋም ኤማያ 3 አማጺ ቡድን በሰሜን ኪቪ ምዕራባዊ ግንባር ሳክ ምሻኪ ኔኔሮ እና ኪሎርዌ መልቀቁን ኬንያታ ተናግረው የነበረ ሲሆን ከዛ በኋላ ሁኔታው ብዙም መሻሻል እንዳላሳየ ይጠቀሳል በምስራቃዊ ኮንጎ ለ400 ሺህ ህዝብ መፈናቀል ምክንያት የሆነው ግጭት ከተቀሰቀሰ በኋላ ሁለቱ አገራት እርስ በርስ ሲወነጃ እንዲያስተካከሉ ቆይተዋል ዲሞክራቲክ ኮንጎ አሜሪካ ና የተባበሩት መንግስታት ድርጅት ባለሙያዎች ኤምያ 3 የተባለውን የኮንጎ አማጺ ቡድን ሩዋንዳ ትደግፋለች ሲሉ በተደጋጋሚ ይከሳሉ ሩዋንዳ ግን የቀረበባትን ክስ በማስተባበር በማዕድናት የበለጸገ በሆነው አካባቢ ላለው ግጭት የኮንጎን መንግስት ተጠያቂ ታደርጋለች በአውሮፓውያኑ 1990ዎቹ ሩዋንዳ ወደ ግዙፏ ጎረቤት ኮንጎ ሁለት ጊዜ ወታደሮቿን አሰማርታ የነበረ ሲሆን በዚህም ቢያንስ ዘጠኝ ሀገራት ተሳትፈው በሚሊዮን የሚቆጠር ህዝብ የሞተበት ከባድ ግጭት ተቀስቅሶ ነበር በቀጣይ የዲሞክራቲክ ሪፐብሊክ ኮንጎ ና የኢማያ ሶስት ቡድን እንዲሁም በአገሪቱ የሚንቀሳቀሱ ሌሎች ታጣቂዎች ግጭትን በሰላማዊ መንገድ ይፈቱ ይሆን ወይ የሚለው ተጠየቅ የሚጠበቅ ነው